ቢልቷ ቶቲት አዝናኝ አስተማሪ ጥያቄ ቻናል። የሀገራችንን አርቲስቶች ምን ያክል እናውቃቸዋለን? እነዚህን 20 አርቲስቶች በ10 ሰከንዶች ውስጥ መመለስ ይችላሉ? አዲስ ከሆናችሁ ቻናሉን ሰብስክራይብ ማድረግ አይርሱ። አሁን እንጀምር። ይህ አርቲስት ማን ነው? ከዘላለማ ይህ አርቲስት ማን ነው? ደሳለኝ ኃይሉ ይህች አርቲስት ማን ናት? ማርታ ጎይቱ ይህች አርቲስት ማን ናት? ይህች አርቲስት ማን ናት? ያለዎትን አሰው ይህች አርቲስት ማን ናት? ሰገሚፍታ ይህ አርቲስት ማን ነው? ግርማ ታደሰ ይህ አርቲስት ማን ነው? አለማየሁ በላይነ አሌክስ ይህ አርቲስት ማን ነው? ሰይፉ ፋንታውን ይህ አርቲስት ማን ነው? ሚካኤል ሚሊዮ ይህ አርቲስት ማን ነው? አለማየሁ ታደሰ ይህች አርቲስት ማን ናት? ማርታ አሰፋ ይህች አርቲስት ማን ናት? የትናየት ታምራት ይህች አርቲስት ማን ናት? ሳያት ደምሴ ይህ አርቲስት ማን ነው? ያንዱ ቡክሌ ይህች አርቲስት ማን ናት? ፍቅርተ ደሳለኝ ይህ አርቲስት ማን ነው? ሰይፈ አራያ ይህ አርቲስት ማን ነው? ውሰኝነ ኃይሉ ይህች አርቲስት ማን ናት? ሰሜት ጌታቸው ይህ አርቲስት ማን ነው? ኤፍሬም ታደሰ ሁሉንም በትክክል መልሰዋል። ስንት እንዳመጡ ኮሜንት ላይ ይጻፉልን። ቀጣይ የሚጫወቱትን ሲመርጡ ላይክ እና ሰብስክራይብ ማድረግዎትን ያረጋግጡ።